የነገዎቹ እንቆች የህፃናትና ታዳጊ ልጆች የተወናው ድብ በኢቲቪ የልጆች ዓለምና በኢቲቪ መስና የነገዎቹ እንቆች እንቆች የኢትዮጵያ ተስፋው በዚህንም እኮ እጁ ሰርጋቶ መንገድ ለሳረጉት ነው። እኔ እኮ ማን ብታይ በአንድ ቀን ምኞቴ የሚቀየር ሰው ነበር። ህፃናት ልጆችና ታዳጊዎች ለጆሮ ከሚጥምና ልብን ደስ ከሚያሰኝ ቃለ መጠይቆቻቸው ጋር የትወና አቅማቸውን ያሳዩበት ልዩ አዝናኝና አስተማሪ የነገዎቹ እንቆች ፕሮግራም ከሐምሌ 23 ጀምሮ ዘወትር እሁድ ከ8 ሰዓት ተኩል እስከ 9 ሰዓት ተኩል በኢቲቪ የልጆች ዓለም ፕሮግራም እንዲሁም ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ ጠዋቱ 3 ሰዓት በኢቲቪ መዝናኛ በተጨማሪ በድጋሚ ማክሰኞና ሐሙስ ይቀርባል። እንዲሁም በቤቶች የዩቲዩብ ቻናል ይጠብቁ። ወላጆች ከልጆቻችሁ ጋር በኢቲቪ ደስ የሚል ጊዜ አሳልፉ። ኢትዮጵያ ሀገራችን በዓለም መድረክ ከፍ ብላ እንድትታይ ሰንደቅ ዓላማው ከፍ ብሎ እንድትታይ በጣም ምኞቴ ነው። ማርያም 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 ተብሎልኝ ብያ መጥቼ ስለወለድኳቸው ማይ ዘንድሮኛ ቤት ያለው ፖለቲካ አሁን አሁንማ ያ ቤት ቁርስ ለለ ፖለቲካ ግን አለ። ወይኔ የምለው ታባ አስተማሪው ራሱ ትምህርቱን አያውቀውም እንዴ? የጥላቻ ቃላት የምንወረወረው ማን ይላል ብለን ነው? ማንን ደስ እንዲላ? የነገዎቹ እንቆች ይህንን ውድድር በዳኝነት የሚመሩት እርሶ ኖትና ፕሮግራሙ ከመጀመሪያው እንዳያመልጦት እጆቹን ከሪሞቱ ላይ አይኖን ከኢቲቪ ላይ እንዳይነቅሉ። ሻሞ ሻሞ ተደቡ ብሩ ተስፋን ገቡ የነገቱ ኢትዮጵያን ጥላሁን ጉግሳ የማስታወቂያና የኪነ ጥበባት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የቀረበ። ይቅርታ፣ የአሜን ወላጅ አባት ማን ነው? እስቲ ገምት። በትክክል መልሰሽዋል። እሱ ነው። ኧረ እባክህ ይኸውልሽ፣ እኔ ናት እኔ ነኝ አባቷ። ለምን እንደተፈለኩ ምን አላወኩም። ስራ አቋርጬ ነው የመጣሁት። አቶ ይበቃል ዘሩ፣ በሰኔ ወር ላይ የወላጆች ስብሰባ ጠርተን ነበረ። መልእክቱንም በቴሌግራም ልከናል። ምን እባክሽ፣ እሱ እኮ ቴሌግራም አይጠቀም። እስኪ ስልክሽ ላይ ልስጥ። በጣም ቢዚ ነበርኩ በዛ ሰዓት። አጋጣሚ ችግር ተፈጥሮብኝ ነው እንጂ ባለቤትን መላክ ትችል ነበር። ምን እባክሽ፣ እሷ እኮ ወልዳ አልጋ ላይ ተኝታ ነው። እኔ ደግሞ እንዳልመጣ የስብሰባ ፎቢያ አለ። ይገርምሻል፣ ጥሎብኝ ስብሰባ የሚባል ነገር ሳይ ያጥወለውለኛል። ይገርማል። ኧረ አያድርስ ነው የሚባለው። አንተ እስኪ ቻንስ ስጠነኛ፣ ምን እናገርበት እንዴ? ለማንኛውም ወላጆቹን ሰብስበን መጠነኛ ጭማሪ ለማድረግ ስምምነት ላይ ደርሰናል። ጭማሪ እንዴ? ቃል እኮ አይጠቀምም። አልገባ ማለት በ2016 የትምህርት ዘመን ተማሪዎች አሁን ከሚከፍሉ 300% ጭማሪ አድርገናል። ያልፊት ያልገባን ወላጆች 300% ጨመርን ስትሉ እሺ ብለው ሄዱ። በሙሉ ድምፅ ነው አጨብጭበው ይወጡ። ብራቮ ብራቮ፣ ይሄ ደስ ይላል። እነሱ አጨብጫቢዎች እኮ የአካዳሚ ባለ አክሲዮኖች ይሆናሉ። ታዲያስ? ወይ ደግሞ በስህተት የሰበሰባችኋቸው ሰዎች ወላጆች ሳይሆኑ ወላጅ አምጣ ሲባል ይሄ ልጅ ከመንገድ ላይ ሰብሰብ አድርጎ የሚያመጣቸው ሰዎች አሉ። እነሱንም ሊሆኑ እኮ ይችላል። ሊሆን ይችላል። ከመንገዱ እና አንድ ስትለው ሻይድም እንኳን እሱ አንተናና ተቅበል ትባል ሻትል። ለምንድን ነው ማለት ድብ እናድርጌ ነው የምለው። ምን እየቀለዳችሁ? እናንተ ናችሁ እንጂ የምትቀልዱት፣ በሰው ገንዘብ በሰው ነፍስ የምትቀልዱት እናንተ ናችሁ። በተቋም ውስጥ ያላችሁ ቆንጆ ኮሜዲያ ለምን ሸዋት ዘረው ሾብት ዘረው ይሻል። አይናችሁን በጨው ትባርጋችሁ 300% ጨምረን አድ ስትሉ ለአፍ እንኳን ለአፋችሁ ትንሽ አይከብድም? ስማ፣ እኛ አስተማማኝ ጤና ስላለን ነው እንጂ ይችን ሀሳብ እኮ የነገርሻቸው ስኳር ወይ ደም ግፊት ላለባቸው ሰዎች ቢሆን ኖሮ ይህን ፌንት በልተው ነበር። አለመሆኔ በምን ይታወቃል? ከነገ ከነገ ወዲያ ነጥብ እየበቀረስ የኔ ወንድም አቅም ከፈቀደ ታስተምራለህ፣ አለበለዚያ በጊዜ ሌላ ትምህርት ቤት መፈለግ። ለዚህ በጣም እናመሰግናለን። ወዴ
እናንተ ደጋግ ባለ ተዳሮች እንደምናችሁ እንዴት ናችሁ ሰላም ናችሁ ወይ እግዚአብሔር ይመስገን አሜን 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 በጠዋቱ ሰው ቤት የመጣው ለመርቃት አረ አይደለም አይደለም ለሷ ነው ለማብለ ላሜን ታዲያ እኔም ካሜን ይቀራል ብዬ ለመርቃት አሜን አልኩ አሃ በዚህ ሳምንት የምስጋና ቀን በአገር አቀፍ ደረጃ ይከበራል ሲባል ሰምቻለሁ አረ ቆይ እንዴ ልላችሁ የፈለኩት ግን ገብቷችሁ ነው ቆይ ይውላችሁ የመጀመሪያ ልጅን አሜንን አወቃችኋት እኔ ልጅ ገና በሷ ነው የጀመርኩት ታዲያ እሷ እኮ እዚህ የለችም ጠፍታም ከሆነ በጊዜ ሄደ ፖሊስ ጣቢያ ተመለከተም አረ አልጠፋችም ዘንድሮም እኔን ሳታጠፋ ትጠፋለች ብላችሁ አንተ አንድ ፍሬዋን ልጅ አጥፍቶ ጠፋ ያደረካት ከመጠፋፋታችሁ በፊት ልጅህን በአግባቡ መቅጣት እኮ ያንተ የአባትየው ድርሻ ነው እኮ ጭኗ ስር ገብተህ ምስልህ ጋር ታረጋት ነበር ምንም አላላችሁም እናንተ እናንተ እኮ ምንም እኮ የለባችሁም እኮ ምን እንደምላችሁ ታውቃላችሁ አንድ ነገር ብቻ ነው እንደ ሀሳብ ወልዳችሁ ይሁት አሜን አሜን አዩ ትምህርት ቤት እዛ መብታቸውን ብቻ ይነግሯቸዋል እኛ እዚህ ልጆቻችንን እንዴት እንደወላጅ እንቆንጥጥ እንዴት ብለን እንቅጣ ይሄ እኮ ከበደን እኮ ታዲያ በትምህርት አሰጣጡ ላይ ቅሬታ ካለ የወረደው ትምህርት ጽፈት ቤት ሄደ ቅሬታን አታሰማም እንዴ እኛ እኮ በደናው ጊዜ በርበሬ ታጥነን በሳማ ተለብልበን ንገርልኝ ንገር በቃ መቶ ተለጥለጠን እዚህ ጭናችን ስር ገብተን ድብ እናርገው እኮ ነው ያሳደጉን አሁን ይሄ ጭኔ አይታይም እኮ የለም ታዲያ ልጅ አልገረፍ ብላ የሰው ኃይል ፈልገን የመጣኸው እኔ በዚህ ጉዳይ ምንም አልተባበረም ይቅርታ ኧረ በጭራሽ እኔ ልጄን ለመቅጣት አልሽ ኧረ አይደለም ታዲያ ምን እንርዳ ይኸውልህ ያመን ትምርት ቤት በሚቀጥለው አመት ዘንድሮ ከመከፈለው ክፍያ 300% ጭማሪ አድርገው ቁጭ አሉ። እዛ የተሰበሰቡ ሰዎች ምን ይሆኑ አላቅ ወላጅ አይመስሉኝም እኔ እንደኔ ወላጅ ናቸው ብዬ አላስብም እኔ ከመንገድ ላይ ሰብሰብ ብለው የመጡ ሰዎች ነው የሚሆኑት እንዴ አጨብጭበው ለለለለለለ ብለው እኮ ነው የሄዱት እኮ ወንድሜ እግዚአብሔር ይስጥ አሜን ይሄ እኮ ወላጅን በጠራራ ፀሐይ ማጅራት እንደመምጣት ይቆጠራል እኔ ይሄን እኮ ነው ያልኩት እንዴ 3% ደሞዜ ሳያድግ 300% ጭማሪ እንደከፍል ተደረኩ እና በጣም ያሳዝናል ብድር ከሆነ ደግሞ ገና እኔ ጋር ደሞዝ አልወጣም ምን ልርዳ ዝም ብዬ አንድ ጥያቄ እንደ ሐሳብ ዝም ብሎ አይምሮ ላይ መጣ ምንድነው ይሄንን ማጅራታም የሆነ ትምህርት ቤት ቋንጃ ሰባሪ የሆነ ትምህርት ቤት ለመክሰስ አስቤያለሁ በቃ ወስኛለሁ ብለው ቤት በኩል ነው አላቅም ብቻ እረታለሁ አትረታም ምክንያቱም ይሄ ነፃ ገበያ ነው ከቻልክ ታስተምራለህ ከቻልኩ እስቆ ካለልኝ እንዴ የለህማ ዚስ ኢዝ ካፒታሊዝም ኦኬ አሜንዬ የነገር ብልቃት ሆነሽ ማጭ ምንም አልሆነም ወራ ይማሪ አኩርፍሽው አባት ሲከተለሽ እንዴ ባዘር ፋይት ታዲያ ሆነሽ ነው አኩርፍሽ የተቀመጥሽው እንዴ የልጅ ክምር ሆነሽ አልኩ ደክሞኝ ነው የተቀመጥኩት ስራ ብዝተውብሽ ነው አይ ነሻሽ ሐሳባት ከመኝ ስራማ ቢያበዙብኝ የህፃናት ጉልበት ብዝበዛ በሚል አንቀስ አስጠቅሽ እከሳቸው ነበር ኦሮ ይሄ ፍርድ ቤቱ ነው አይደል እንዴ ያለ ክፋት የሚያስተምርሽ ፍርድ ቤቱ ሳይሆን በፍርዱ ነው ደግሞ ክፋት ሳይሆን መብቴ ነው ጥሩሱ ነው ዶሴ አስከፍቶ ተወላጆችሽ ጋር አደባባይ ሊያቋቁምሽ ነው ማለት ነው መብቴማ ሲጣስ ዝም አይደል የመማሪ ጥቅም እኮ ግዴታዬና መብቴማ ነው እሺ ቆይ እህት አልሆነ እንደ 50 ግር ጥቅልል ያደረገሽ ታቢና ተሻሸ ጋር ታልተሽ ነው እኩዮች አይደሉ ምን አጣለ ባትበልጫቸው ቆይ ታዲያ ምን ሆነሽ ነው እኔ ራሴ ነገር በላኝኩ አንተ ራሱ ምን ሆነ ነው ምን ነው አው ምን ሆንኩ ምንም ያልንኩት ምን ሆነሻል ይያልክ ምታዝገኝ ምታስቀኝ ሳቅ እንደዚህ ሆነ እንዴ ምንድን ነው የምትነታረቁት ምንድን ነው አሜን ይደናልሽ ደና አይደለችም እንዴ ደና ልጅ እያለች ደና አይደለችም እምልዎታለሁ አበጀሙት ደና አይደለችም ትበል አበጀሙት ለልክ እኔ ታላቅ ሌላ ካለ እስኪ እናንተ አንዴ ተረጋጉ አሜንዬ ምን ሆነሽ ነው ታዲያ አባትሽ ጋር ተጣላሽ እንዴ ምን አገናኝቶ አባትና ልጅነት ነው ሌላ ምን ያገናኝሻል አንቺ እሱ የሚገባው እኔ ተኝቼ እኔ ደግሞ ሞጣ እሱ ተኝቶ እሄ ጥሩ ነው ጋሽ ሌላ ነው ጉዳይ አሁን ገባኝ ይኸው ሌላ ልጅ ስለመጣ ኮምፕሌክስ ሆኖ እኮ ነው እስኪ ዝም በልከ ምን ሆነሃል ታዲያ ምን ሆነሽ ነው አሜንዬ ያያችሁኝ ቁጭ ብዬ ነው ምንድን ነው ተነስተሽ እዚህ አትንጎራደጅም እንዴ አባቴ በሚቀጥለው አመት አትማሪም ስላለኝ መቀመጥን ከወዲሁ እየተማርኩ ግልግል ይኸውኛ ተምረንም ተጠቀምነ ላምጭጭ አሜንዬ አይከ የልጅ ብዙ አባባት አንድ ነገር ላስቸግርሽ ትለኛለህ?
እምችለው ከሆነ መንገዶኝ። ትችላለህ እሱማ። እስቲ ከውሳኔ በፊት ሀሳቡ ልስማ። ሴት ልጅን ማስተማር ማህበረሰብን ማስተማር እንደሆነ ታውቃለህ። ዛሬ ስብሰባ ነው እንዲያሉሽ? አይደለም፣ አንድ ነገር አሳስቦኝ ነው። እውቀት ማለት ለሴት ልጅ በአደባባይ መድመቂያዋ የውስጥ ደም ግባቷ ነው። ይቺ አንድ ፍሬ ልጅ በገንዘብ እጦት ምክንያት ትምህርቷን ልታቆም እንደሆነ ስሰማ በጣም ነው ያዘንኩት። በጣም ይሄንን ጉዳይ ቤተሰብ መፍታት ይችላል። አይመስለኝም። ያው አባትየው እንደሆነ ገና ዘሎ ያልጠገበ ጎረምሳ ነው። አያትየውም በገንዘብ ጉዳይ የማይለወጥ የማይቀለበስ አቋም ነው ያላቸው። ታዲያኛ አስተምሯት ብለን ሽምግልና እንድንቀመጥ ነው ወይስ አባትየውን በህፃናት መብት ጥሰት እንደከሰው እየጠቆምሽ ነው? በፍጹም። እንደ ጎረቤት እንደ ተከራይ አንድ ነገር እንድናረግ እየለመንኩ ነው። ምንድነው እሱ? ጋዘሩ ከመስከረም ጀምሮ በምንከፍለው ወራዊ የቤት ክራይ ሂሳብ ላይ 1000 ብር ጨምሮብን በጭማሪው ላሜን ትምህርት ቤት ክፍያ ብንደጉ። ድንቅ አስተሳሰብ፣ እሚገርም ሐሳብ ነበር ማለት አይሆንም እያልከኝ ነው? እንደ ማለት ነው። ምክንያቱም መንግስት ለስድስት ወራት እንዳጨምሮ ያለውን የቤት ክራይ ትዕዛዝ መጣስ። በስምምነት ከሆነ ምን ችግር አለው? እሳቸው ደንብና መመሪያ ቢጥሱ እኔ እንደ ህግ ባለሙያ አልጥስም። ታዲያ ልጅቷን እንዲያስተምሯት እንደ ሴት ልጅ ምን ማድረግ አለብኝ? ማድረግ ያለብሽ ወላጆቿ በህገ መንግስቱ ያለውን አንቀጽ 36 እንዲያከብሩ ማስገደድ ብቻ ነው። እሱ ነገር የራስን መብት በእሱ 36 ሲደመር 3 ነው። የነገዎቹ እንቁዎች የህፃናትና ታዳጊ ልጆች የትወና ውድድር በኢቲቪ የልጆች ዓለምና በኢቲቪ መዝናኛ። የነገዎቹ እንቁዎች እንቁዎች የኢትዮጵያ ተስፋዎች። በዚህንም እኮ እጁ ሰርጋቶ መንገድ ሳረጉት ነው። እኔ እኮ ማን ብታይ በአንድ ቀን ምኞቴ የሚቀየር ሰው ነበር። ህፃናት ልጆችና ታዳጊዎች ለጆሮ ከሚጥምና ልብን ደስ ከሚያሰኝ ቃለ መጠይቆቻቸው ጋር የትወና አቅማቸውን ያሳዩበት ልዩ አዝናኝና አስተማሪ የነገዎቹ እንቁዎች ፕሮግራም ከሐምሌ 23 ጀምሮ ዘወትር እሁድ ከ8 ሰዓት ተኩል እስከ 9 ሰዓት ተኩል በኢቲቪ የልጆች ዓለም ፕሮግራም፣ እንዲሁም ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ ጠዋቱ 3 ሰዓት በኢቲቪ መዝናኛ፣ በተጨማሪ በድጋሚ ማክሰኞና ሐሙስ ይቀርባል። እንዲሁም በቤቶች የዩቲዩብ ቻናል ይጠብቁ። ወላጆች ከልጆቻችሁ ጋር በኢቲቪ ደስ የሚል ጊዜ አሳልፉ። ኢትዮጵያ ሀገራችን በዓለም መድረክ ከፍ ብላ እንድትታይ፣ ሰንደቅ ዓላማው ከፍ ብሎ እንድታይ በጣም ምኞቴ ነው። ማርያም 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 ተብሎልኝ ብያ ምጤ ስለወለድኳቸው ማይ ዘንድሮኛ ቤት ያለው ፖለቲካ አሁንማ ያ ቤት ቁርስ ሌለ ፖለቲካ ግን አለ። ወይኔ የምለው ታባ አስተማሪው ራሱ ትምህርቱን አያውቀውም። እንዲያ የጥላቻ ቃላት የምንወረወረው ማን ይግዛው ብለን ነው? ማንን ደስ እንዲለው? የነገዎቹ እንቁዎች ይህንን ውድድር በዳኝነት የሚመሩት እርሶ ኖትና፣ ፕሮግራሙ ከመጀመሪያው እንዳያመልጦት እጆቹን ከሪሞቱ ላይ አይኖን ከኢቲቪ ላይ እንዳይነቅሉ። ሻሞ ሻሞ ደቡ ብሩህ ተስፋ እንግቡ ጥላሁን ጉግሳ የማስታወቂያና የኪነ ጥበባት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የቀረበ። ጠጣ ረበሽለሁ። ኮልዳውን ይኸውላችሁ እንግዲህ ወገኖች፣ መቼም ለወገን ደራሽ ወገን ነው አይደለም? አዎ። ይቺ አንድ ፍሬ እንቡቅጭልላ ልጅ ማለት ነው ተስተምራ ትምህርቷን ጨርሳ ኮሌጅ በጣጥሳ ለራሷ ለሀገሯና ለወገኗ ትደርሳለች ሲባል እርሳሷና ክርታሷን አስቀምጣ እቤት መዋል ጀምራለች። መዋል ጀምር የትም አይደለም የምትውለው። እናንተ ተማሪ ቤት እኮ ተዘግቷል። ከቤቷ ውጭ የትዋል ታዲያ? አሀ ሳመር ሳመር ስኩል ክሎዝ። ጎበዝ፣ እንድንግባባ በጉራማይሌ አማርኛ ባንጠቀም ደስ ይለኛል። እንድንግባባ ማለት ነው። ወይ አንዱን ብንመርጥ ጥሩ ነው። እንግሊዘኛ ጦመኞች ተፈሰኩት ጋር እንግባባለን። እሺ አንተ የወደ ፍሬ ነገሩ ግባ። ሀሳቤን እያናጠላችሁ ቤት በኩል ግባ። እዚህ በበሩ ነ ቻንቺ ደግሞ ዝም በይ። ይህ እኮ ስብሰባ ነው። እድል ሳይሰጥሽ ዝም ብለሽ አታውሪ። ፕሊስ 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 ሌዲስ ኤንድ ጀንትል ቢን ክቡራንና ክቡራት እንደማለት ነው። ሌላ ነቀፌታ ሽርደዳ አሜታ እንዳይመስላችሁ። እኔ ደግሞ
ነቀፋ መስለኝ። እሺ እንቀጥል። ታንኪዩ። ምን ላይ ነበር የቆምኩት? መሬት ላይ ነው። ምን ይላል ይሄ? እከ ነው ያንተ ለተጠራውን ያቤት ልበልልህ እንጂ አትፈቅዶልህ። ዝምበል ዝምበል ዝምበሉ። ትበይ የምትናገር ከሆነ ተናገር፣ አለበለዚያ እኔ አብሲቴን ልጥል ወደ ውስጥ ገባኝ። ኧረ እኔም የተከመረ ልብሴን አጥባለሁ። የማን ተማንዳን ሳለ እኔም ትሬኒንግ አለኝ እኮ እሄዳለሁ። ኧረ ጎበዝ ባካችሁ እንደማመጥ እንደ ጉሮሮ ላይ ቆማችሁ እኮ አላስተነፍሳላችሁኝ እኮ። እንግዲህ ምንድን ነው እቻምን የአንድ ፍሬ ልጅ ትምህርቷን አቁማ ተኛ ተናንተ ወግ ልትቀላቀል ጉድ ሊመጣ ነው ማለት ነው። እዚህ ላይ እኔ ሀሳብ አለኝ። እንዴት? አሁን ያነሳው ሀሳብ እኔ ሻሸን አይወክልም፣ ምክንያቱም እኔ የተስተማርኩ ነኝ። ኦራ በርት ተሻላችሁ። እውነትሽን ነው? እውቀቴን ይንሳኝ። የሌለሽ እንዴት ይነሳሻል? እንደው ፈለግ ፈለግ ብታረግ እኮ ርጋፊ እውቀት አታጣም። ጌዲያ ኧረ እባካችሁ ኧረ እባካችሁ እንደው ጠጥ ታረግ እንዲላችሁ። ውይ ውይ እኔ እዚች ሀገር ለግን የተጣለብኝ ኃላፊነት እኮ ከአቅሜ በላይ ሆነብኝ እኮ። እንደ እናንተ አይነቱ ሰዎች ከምሰበስብ እኔ ከብት በግድ ይሻለኛል። ሽፕ፣ ካት፣ ራት፣ ካሜል፣ ጎት የመሳሰሉት ነው። እኔ በምርጫ ጣልቃ አልገባም። ምነው ስምሽን ጠራሁት? ራት፣ ካት፣ ጎት ያንተ ሰውዬ ለምን ከኔ ራሰ ትውርድ? በቃ ትወኝ አልፈልግም። በቃ እስኪ አንቺ ቆይ ዝም በይ። እንደው ጎት ስትል ምን ትዝ አለኝ? አጎት ተብዬው ጉድ። በዚህ ታሪካዊ ስብሰባ ላይ እንዴት ነው ያልተገኘው? በልጅነቴ ምንድን ነው የማየው? ምን ሆነሽ ነው? ምንም አልሆንኩም። አይ የምታነቢው የምታጠኚው ብዬሽ እኮ ነው። ማንበቢያ እውቀት ምልክት መሆኑ ቀርቶ ከመቼ ጀምሮ ነው የህመም ምልክት የሆነው? ከዛሬ ከአሁን። ገርምም አልሰማሁም ነበር። በተና ሳይኖርሽ ማጥናት የበሽታ ምልክት ነው። እያጠናሁ ሰውን እያነበብኩ ነው። እሺ ፈተና ሳይደርስብሽ? አይ ወደ ፈተና እንዳልገባ እያነበብኩ ነው። ይኸውልህ ለእውቀትም ወይም ደግሞ ለመዝናናትም ይነበባል። እሺ እንደሱ ከሆነ ጥሩ ነው። አጎቴ ይበዛብህ። አንተ ግን ሳታነብ እንዴት ነው የምትኖረው? እንደዚህ ነው፣ እበላለሁ፣ እጠጣለሁ፣ ያው መጸዳጃ ቤት እገባለሁ፣ እወጣለሁ፣ እተኛለሁ። እንዴት ደስ እንደሚል። አይ አጎቴ ይበዛ፣ ይሄ እኮ ሆድህን ነው የሚሞላው። ለአእምሮስ? አእምሮ እንዴ? አሜን። የተምታታ ተዘዋወረብሽ እንዴ? ሆድ እኮ ነው የሚረበው፣ አእምሮ አይረበውም። እሺ አልሰማውም እንጂ እኮ በጣም ተርቧል። ኧረ እባክሽ ተርቧል። ታዲያ ምንድን ነው የሚበላው? ማለቴ ምንድን ነው የሚግጠው? መጽሐፍ ነው የሚበላው። በልቼ አነባለሁ። አሜንዬ ሳልነግርሽ ምኑ በሚቀጥለው ዓመት ትምህርት እንደማትማሪ አንዳንድ ጭምጭምታዎች ሰምቻለሁ። ምንም እንዳያሳስብሽ። ለምን ቤት ለመዋሉ ነው። እንዴት እንደሚቦረቅ በደንብ አድርጌ አሳይሻለሁ። አባት አብራዳ ሄድ በይ እስኪ ጸዳ አልኩ ቁሻ ሄድ በይ እስኪ መለስ እስኪ ወናት መለስ ዘመነን ሌቶ ለወለ ብያር እንደ መሰልከው ምን ተገኘ ተወርኳል ና እንደውም ሰው ላርክ የት ባንኮኒ ላይ አይ ወተር ፓርክ ላይ ተው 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 እንደዚህ አይነት ቀልድ ተው የወለደ አንጀት አይችልም እስቲ ግድ የለም የወተት ፓርክ አርግልኝ አንተ ሳትወልድ ብላ የሚለውን ተረት ዛሬ አይደል እንደ ገባኝ ተው ይቅርብኝ ለምን ይቀርብሃል አባት ያልወለደ ጓደኛ አይጋብዝህ አይልም ማለት ቆይ ምን ወርከ ነው? ምን ዋክሽ? ስልኬን እኮ በለዋት። ሂድ ለስፖርትም ለዝነጣ ብለህ። አረ ለችለሳም ጭምር እንጂ። አረ አልሰማም። ከኔ ካላየው አላምንም። እስቲ ውረድ ወረድ በል እስኪ። ይኸው ወይኔ ወይኔ ወይኔ። አሁን ይቻላል በለኛ። አረ ወይኔ አረ በእናትሽ አንቺ ሴትዮ ምንድን ነው የፈለግሽው? እናጭሬ አደጋለሁ ነው ያሉት። እናት አባቢም ዘሩ ቀለጠ ይላል እኮ። እሺ ምን እናርግሽ ንገሪ። እኔ ስላንተ ዘር መቅለጥለጥ አይመለከተኝም። እባክሽ አይመለከተሽም። እና እዚህ መተሽ ሌላ ፐርሰንት ጨመርኩ ልትይ ነው? ባስቸኳይ ስልኬ እንድትሰጡኝ ነው የምፈልገው። ኧረ እባክሽ ይሄንንም ምክንያት አርገሽ ደግሞ ሌላ ፐርሰንት ጨመርኩ ልትይ ምን? የከየት የመጣ ስልክ? ምን ያደርግልናል አንቺ ስልክ? እኛ የአንቺ ስልክ ጠባቂ ነን። ምን ሊያረግ
ባናና ምንድነው? የኛ ዘናጭ ምንድነው? የሷን ስልክ ሸጠነው ለጋብዝ መጥተን ይበሙት? እኔ የራሴን ስልክ ነው የሸጥኩት። የኔስ? ይሄው ያንቺ ስልክማ እኔ ጋር በእኔ ከበር በጥንቃቄ ተቀምጦልሽ ይሄውና። እኔ እኮ ወላጅ የጠራው መስሎኝ ነበር። ለካሻሻ ነው የጠራውት። ይህ ስልክ ጠፍቶ ቢሆን ኖሮ 1000% ጨምሬ ነበር ማወራር። ይቅርታ ይቤ ሰይጣን አሳስቶኝ ነው። ችግር የለውም ምንም ችግር የለውም እኮ ይኸውልህ፣ በወልድም ያልወለደ ጓደኛዬ ነው የመጋበዝ አቅም ያለኝ ሰው ነኝ። እሺ። ኧረ ይቤ ኧረ ይቤ ይኸውልህ፣ ባንኩ ላይ እንገናኝ። እንዴ ይቤ ሁነት ነው አካክ ነው እንደምናላችሁ እዚህ ሳሎኔ ድረስ መጣችሁ ያልተፈቀደ ግርግር መጣቃይዱት አ ጋሽ ይተው ይሉት ያድምጡ ይስነ አው እንዴ አንድያ የሳሎን የጋራ ሳሎን የጣስ አርቁ ጋሽ ያው ሁለተኛ ደግሞ ይህ እኛ የተሰበሰብን ሁላችን የቤተሰቡ አባል እንደመሆናችን መጠን በአሜን ጉዳይ ላይ ተሰብስበን ተነጋግረን ወልተን አንተን አውጥተን አውርደን ሸርበን ያቋም መግለጫው አይ ታሪኳ ታሪኳ እግዚአብሔር ይልሽ እስኪ ተውዘሽ። እሺ በቃ ከሰባችሁ አይቀር። እሺ መግለጫውን እንስማ። አበጁት ያቋም መግለጫውን ናም ያሰማል። መልካም እንግዲህ ወበዝ አይሰማለሁ። ጉሮሮ ህንጥረክ። እሺ እሺ እናንተ እንግዲህ ታቆታላችሁ። አድምጡ ለእናንተ ነው ጋሽ ጥጥቅ። እሺ ይድረስ ለዘሩም ወላ ኃይሉ አሉ ኃይሌ ለዘሩም ወላ ኃይሌ አሜን። ይበቃል። በትምህርቷ ላይ የተጋረጠባት የገንዘብ ችግር ለዘለቄታው ለመቅረፍ ይረዳን። እኔ ለምብው ወይ ይረ እናም በመጪው የትምህርት ዘመን ትምህርቷን እንድትቀጥል እኛ ከወርሃ ነሐሴ ጀምሮ ከደሞዛችን 50% ተቆርጦ ትምህርቷን እንድትቀጥል ስንል ውሳኔ አስተላልፈናል። ሐምሌ 2015 ዓመተ ምህረት አፊርማማለሁ። አዎ ይኸው እከ እኔ ነው። አዎ አንተ ነው። ና ወደዚህ ዲምብሊ በእውነት ድንቅ ውሳኔ ነው። የኛ ችግራችሁ ሆኖ ስለኛ ተጨንቃችሁና አስባችሁ በዚህ ወሳኝ ጊዜ ከቤተሰቤ ጋር አብራችሁ ስለቆማችሁ ልባዊ የሆነ ምስጋናዬን አቀርብላችኋል። አሜን። እናመሰግናለን። ጥሩ። እኔም እጅግ በጣም አመሰግናለሁ። ይሄ ያሰባችሁት ሀሳብ ልቤ ቢነካል በቃ አብሮነታችንን የበለጠ በቃ እንድንወደው የሚያደርግ ነው። ሆኖም ግን የአሜን የትምህርት ቤት ጉዳይ ምንም አያስጨንቃችሁ፣ ብታስቡበት አይገባም። ይህኔና ይዘር ዘሩ ቀለጠ። ምን ማለትሽ ነው? አዛብ ምንድን ነው የምትይው? ሲሮጥ የመጣን አህያ አጥብቀህ ጫነው ነው ተረቱ። ወጫችንን ይጋሩን እንጂ ምንድን ነው የምትይው? በፍጹም አይሆንም። ኦራ እትይ ደግሞ እኛ እንዲህ ወስነናል፣ ወደ ኋላ እንመለስም። በቃ ጎሽከ እንደዚህ ንገርልኝ። እኔ ነው? አዎ አንተን ነው። ጨርሻለሁ። ከዚህ ወር ጀምሮ ከደሞዛችሁ መቁረጥ ጀምራለሁ። አለቀ። አመሰግናለሁ። ምትችል ለምኑ ነው ደግሞ ምስጋናው? ጥያቄያችን ተቀብላችሁ መግለጫችን ተቀብላችሁ ደሞዛችን ስለምትቆርጡብን? እንዴ እትዬ
አሁን ግዜ እኮ ሌላው እኮ ጎንዶ ሳላቃ እኮ ነው ቋርጫለሁ የሚለው። ቆይ እናንተስ ከደሞዛችሁ ላይ ነው 50% የሚቆረጠው? ና እነሆኝ እነሆኝ ላለ እንደ አንተ ከየትኛው ደሞዝህ ላይ ነው 50% የሚቆረጠው? ባክ ያሸያው ከ0% ነው። እንዴ የሰው 0 በቃ ይሄ ልጅ ለየለት ማለት ነው አይደለም? እንዴ አባብዬ እስከዛሬ ድረስ አለየለትም ነበር ነው የምትለው? ከለየለት እኮ ቆየ። ይሄው ስልኩን ከቀድም ጀምሬ ይለዋለሁ። ለግምት እንኳን የማይመች አሁን በዚህ ሰዓት የት ሄደ ተብሎ ይታሰባል? ትምህርት ቤት ማሚዬ። እዚህ ጨለማ እኮ ገንዘብ የለኝም ልጄን አላስተምርም አቅሙ የለኝም ካለ በኋላ እሱ በጎን በኩል ይማረዋል። አባብዬ አሸሸ ገዳሚውን ትቶ ገንዘብ ቢቆጥብ አይደለም አሜንን በዛብህን ማስተማር ይችላል። አባቢ እንደዚህ ስትል በዚህ እንዳይሰማ ጨዋታውን ማለቴ ነው። እሱን እንኳን ይጫወታል አባቢ። አረ ሰኞ ማክሰኞ ነው የሚጫወተው? አይ እሱ ከሰጠሽው ቅዳሜንም ሙድንም ይጫወታል። የሙሉ ጊዜ ተጫዋች ነው። እንደምን አደራችሁ? አመሻችሁንም አመሻችሁ። እነዚህ እኮ ያኔ እኮ ባጣ ብረጣ በከሳ በገረጣ ስመጭ ስመጭ ይሄ አስተዋጽኦ ነው ይጨመራል በኋላ ከቤታችሁ ማታባረሩኝ። እንደዚህ አምሽቼ ስመጣ በፍቅር ፍጥጥ ብላችሁ የምትጠብቁኝ እንደው ለጨዋታ ከባናና ጋር አንድ ሁለት ብዬ ስመጣ በማትንቁኝ ሌላው በማረግ ስለመመረቄ ሁልጊዜ የምታደንቁኝ እናንተ እንቁጣጣሽ። እንደው ከየትኛው ኮሌጅ ነው በማዕረግ ተመርቀህ የመጣኸው? እባክህ ተምሮ ነው ጋሼ ተምሮ ነው። እንደውም ዛሬ ባንገባ ወላጅ አምጡላ እንባል ነበር። እድሜ ለባና ወይኔ ባናና። ኧረ ይሄ ሰው እኮ ውስጡ ስንት ሽማግሌ እንዳለ ማቆ እኔ ነኝ በእኔ ባና ትልቅ ሰው። እውነትህን ነው? አንተ ልጅ ግን ዘንድሮም ትጠጣለህ። ቆይ እኛ ተናናሾቹ ከዚህ ልጅ ምንድን ነው የምንማረው? በእናትህ በእናትህ ይህችን ጥያቄ እኔ ልመልስ። ተውቼ አፋ ከባድ ነው። ግድ የለ ይህን ሰው ግድ የለ በማቀው ግድ የለህም ጣልባት። ሄቤ ብዙ ነገር መማር እንችላለን። ትልቁ ነገር እንደ ባለ ትዳር ትዳሩን አክባሪ ጠጪ መሆኑ ይሰማል። ያክብርልኝ ያክብርልኝ የኔ ጌታ። አንተ ብሪሊያንት ይበቃችኋል፣ አትለፋደዱብኝ። ማነህ አንተ? ባናና ነህ? ማነህ? ሰማለህ፣ ወደ ቤት ሂድ። አንተም ግባና ተኛ። የቤት ሰራስ ገባል። ተፈራርመን እኮ ነው የመጣ ነው። አታስብ አታስብ፣ ገብቷል። የት አገኛችሁ መስሏችሁ ነው? ንግግራችን መኝታ ቤት እስከማስገባ ደረሰ። አታስብ አታስብ፣ ግድ የለህ። ከዚህ በኋላ ጧት ካልሆነ በስተቀር አይወጣም። ማነህ? ባና ወይ? ማሚ አይበቃም አልመሸም። ለምን እንደ ገና አሁን እንደ እግራችን የሰመጠው ከሱ አይቻል። ሻሼ እስቲ ቀዮጥም ምናል ካንተ ከንቱ። እንዲህ ሲያዩ እኮ የሞላልህ ነው የምትመስለው። መጠጥህን ከምትገለብጥ ገንዘብህን ቆጥበ ልጅን አታስተምርም። አልሰማኝ። ቀምቅም በሉ አሉት። ግባ በለው ነው ብሮ፣ ግባ በለው። ኧረ ተው፣ አይ ግባ ባናና፣ ከገባ መዘዙ ይቀራል። ይኸው ለማንኛውም ቤተሰቦቼ ልጄን እቅፍ ድግፍ አድርጎ የሚያስተምርልኝ ስላገኘ ደስ ብሎኝ አንድ ሁለት ቀጠን ያለ ነገር ወርወር አድርጌ ነው የመጣሁት። ዚስ ኢዝ ብሬኪንግ ኒውስ። እውነት የምር ያውም በፕላቲኒየም ደረጃ ስፖንሰር የሚያደርግ ነው። ምን ነው የኔንም ፊልም ስፖንሰር ባደረገልኝ። ውይ ውይ፣ ያንቺ ከተሰረቀ በኋላ እስቲ እንፈልጋለን። ይሄ ግን ደብተር ያለው እስክሪብቶ እስከ ምግብ እስከ መጨረሻው። ምንድን ነው የምትቀልዱት እናንተ? ጋይዘሩ አሜንን እንደወላጅ እቅፍ ድግፍ አድርጎ የሚያስተምር ስፖንሰር አገኘን እያልን ቢሆንላችሁማ ደስ ይል ነበር። አዛልዬ ደግሞ በሞቅታ የተባለ ነገር ታምኛለሽ እንዴ? የማታ አፍ ከጋን ይሰፋል ይባላል። አራራ አባቢ አታስ፣ ትንሽ ሲመሽ ጠበብ ማለት አይቀርም። ለማንኛውም እመኑ፣ አሜን በገዛ ብጦት ከትምህርቷ አትቀርም። አረ እነዚህ ልጆች በኩለኔ እየተጫወቱብን ነው።
የምራቸውን ይሆን እንዴ? አንተ ይበቃል። አቤት ማለት ልጅነቴን ይንሳይ። ቆይ ይሄ ልጅህን ምግቧን ዩኒፎርሟን ችሎ የሚያስተምርልህ ባለጸጋ ሰውዬ ስፖንሰሩ ማን ነው? መንግስት። ኦይ አትድከም። ለምን መሰለ? ከመንግስት ትምህርት ቤት ወደ ግል እንጂ ከግል ወደ መንግስት ትምህርት ቤት እንዳታስቡት ብሏል። ማን? መንግስት።